ፕሮፌሰር በየነ ባለፉበት የህይወት መንገድ የመጨረሻውን ፍርድ የሚሰጣቸው የፈጠራቸው አምላክ ቢሆንም የህይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉ። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን